ሁሉም ቢር ቢር ሰቦች ተዋደው በፍቅር የሚኖሩባት ትንሽዋ ኢትዮጵያ በመባል የምትታወቀው ወላይታ ኢትዮጵያዊነት ጎልቶ የሚታይባት ተመራጭ ምድር እንደሆነች እንግዶች ይመሰክራሉ። ወላይታ የሁሉ ኢትዮጵያውያን መኖሪያ ምድር ናት ስትባል ተቆይ እንጂ በመስማት ብቻ የሚያውቋት የሩቅ አገር እንግዶች መተው ደርሰው ሲያዩት ሌላኛዋ የፍቅር ምድር መሆኗን ይስማሙበታል። ለመንግስት ራ አመራሮች ያቅም ግንባታ ስልጠና ለመከታተል ወደ ወላይታ ሶዶ ከተማ የመጡ የክብር እንግዶች ስለ ወላይታ ምድር ሲያወሩ ተናግረው አይጠግቡም። ዞ ሀገርም ዙሪያ ያየው ሰው ነኝ። ወላይታ ለኔ የመጀመሪያ ጊዜ ነው። በመኪና ውስጥ አልፈ እስከ ጅንካ ድረስ ሄጃለሁ። ነገር ግን ወላይታ እንደወርጄ እንደወስተውኛ ማህበረሰቡ ጋር ውስተውኛ በሚዲያ አለው ታሪኳን ከፍታዋ ምን ኃይል እንግዳ ተቀባይነት ልቅነት እዛው ይወራል ዝናውን ሰማለሁ። ግን በአካል ዛሬ ዝብስ ገብቼ ሶ እናቱ እንኳን ልጁን እንደዚህ አታንከባከብም። እውነት ስለ እውነቱንም ነግረው ዩኒቨርሲቲው ማህበረሰቡ ከተማው እኔ ብቻ በተመገብኩ ሰዓትም በወጣው በገባው ሰዓትም የመረኩ ነው ያለሁት። አሁንም በሆን እግዚአብሔር ይባርካችሁ። እኔ ወላይታ ሶዶን አላቃትም። ለመጀመሪያ ጊዜ ነው መጣሁት። ስመጣ ግን እንዲህ አይደለም የጠበቅኳት። አንድ ከተማ ውብ ነች፣ በጣም ታምራለች። ከተማ በላይ ዩኒቨርሲቲ ራሱ ሌላ ከተማ ነው፣ ውበት አለው። የምር ለመናገር በጣም ደስ የሚል ነገር ነው ያየሁት። ሁንቲ መርካ አትቸውቶ የሶማሊያ ክልል የመርካ ሀልከ አትቸውቶ ዋይተ ለመክል አርክቲ ሀልከ መርካ ማነይ ዋህ በደንባ ያኒ ፍክር ከለውን አምስነይን በመርሽ ከባሃይ ሌላ ምትከለው ፍክር ከለ በመርሽ ሶገለ ዑሱብ ሆርለ ሆሉጉ ደሸነገ ተአይል ሆርለ እኛ አሁን የመጣነው ከሶማሌ ክልል በመሆኑ አሁን ያየነው ሰው አክባሪ ወላይታ ሶዶ ህዝቧ ሰው አክባሪ እንግዳ ተቀባይ እና ጥሩ ነገር ነው ያየነው አለ እዚህ እና እናመሰግናለን አለ። መጀመሪያ ነው ለእኔ ወላይታ ሶዶ። ወላይታ ሶዶ መጀመሪያ ወደዚህ ስመጣ እንግዲህ ሀገሩንም ምንም አየሩንም ሁኔታ አናውቅም፣ ግን እዚህ ስመጣ በጣም ደስ የሚልና ወላይታ ሶዶ ዞን አገር ሰው አክባሪ ኢትዮጵያዊ የተሰበሰቡበት ማለት ይቻላል። እዚህ በጣም ደስ የሚል ኤሪያ ነው ያለ ነው ማለት ይቻላል። እውነት ለመናገር ከሆነ አሁን በስሙም በፊት አገር ቤትም ሆነን ስንሰማ በጣም ለሚና በጣም ጥሩ አገር እንደሆነና በጣም ጥሩ ህዝብ እንዳለበትና ህዝብ እንግዳ ተቀባይ እና በጣም ለምለም እንደሆነ ነበር ስንሰማ የነበረው። ዛሬም መተን ስናየው በጣም በጣም ከምንሰማ በላይ በጣም ለምለምና ውብ የሆነች አገር ነው ያገኘናት። በፍራፍሬ በሁሉም ነገር በቃ መሬቱ የሰጠውን ነገር ተቀብሎ ለሁሉም ነገር የሚሰጥና ለምለም የሆነ በጣም ተፈጥሮም ምኑም በጣም ምርጥ የሆነ አገር ነው ያገኘሁትና በጣም ለምለም ነው። ፍሩቱም አለ፣ ፓፓዮም አለ፣ ሙዙም አለ። ሁሉም ነገር መሬቱ የሰጠውን ነገር የሚያበቅልና የሚሰጥ መሬት ለምለም መሬት ነው። ሁላ ውሃው ምኑ በቃ አየሩም ተስማሚ ጥሩ ነገር ነው። ሶዶ እንደሰማ ነው ድሮም በጣም ጥሩ ዞን ነው፣ ጥሩ ክልል ነው የሚባል እንሰማለን። እዚህ መተን ደግሞ ከዛ በላይ ጥሩ እንደሆኑ አየን ማለት ነው። ስልጠና ውስጥም ብዙ ነገር ተምረናል። ከዛ ወጥተን ደግሞ በተግባር መሬት ላይ ያለ ነገር ሲናው ከዛ የበለጠ ነገር ነው ስላየ ነው። በጣም ጥሩ ነው። እጅግ በጣም ከተባለ በላይ ነው። መሬት ላይ ያገኘው ነገር በጣም ጥሩ ነው ማለት ነው። ወላይታ በእርግጥ መጣለው። ከወላይታ የኔ ወደ 90 ኪሎ ሜትር ነው መሪቃው ይመጣለው ገበያ ያለው። ግን እንደዚህ አይነት ነገር መኖሩን ወደ ግብርና ገብቼ አላየሁትም። ሰምቻለሁ ግን አላከም። ግን በእንደዚህ በኩል እንደዚህ አይነት ትኖራለች ብዬ አልጠበቅኩም ነበር። በጣም በጣም ጥሩ ሰው ነው። ሰው አክባሪ ሰው አፍቃሪ ናቸው። ወላይታ ሰው ደስ በጣም በጣም ከሚገባ በላይ እየከበከበን ነው። በጣም ጥሩ ሰዎች ናቸው። ሰው አፍቃሪ ናቸው ወላይታ ሶዶ ህዝብ። አሁን እናመሰግናለን። በበኩል ወላይታ ሶዶ ከተማ ከዚህ በፊት መጥቼ አላውቅም። አንድ ቀን ብቻ ነው መጣሁት ስብሰባ ምክንያት ብዙ አላየሁም ነበረ። በዚህ ስልጠና ቆይታ ላይ ደግሞ ብዙ ነገሮችን አይቻለሁ። ከአቀባበል ጀምሮ ማለት ነው፣ ከአቀባበል ጀምሮ የነበረው ነገር በጣም አስደማሚ ነው። ከዛ ውጪ ደግሞ ያው በስልጠና ቆይታ ላይም በጣም የነበረው እንክብካቤ የነበሩ ነገሮች የሚያሳዩት ፍቅር ከተማ ማህበረሰቡም በዛ ልክ ያው የዞን አስተዳዳሪም በጣም ደስ የሚል ነገር ነው። እና ወላይታ ሶዶን እኔ ደቡብን በጣም በጣም ነው የምመኛት። ከመጀመሪያውም አልመጣውም ነበረ፣ ዛሬ የመጀመሪያ ነው። በጣም ስመደብ ራሱ እድለኛ ብዬ ነው ራሴን እንትን ያደረኩት። ስመጣም ደግሞ እንዳሰብኩት ለም
አከባቢ ነው የምጣው ወላታ ሶዶ ቀደምትም ዘመናዊም እንዳል እንደሆነች ነው የተረዳሁት ከከተማ ፕላን ጀምሮ የህብረተሰቡ አናራና የሥራ ሁኔታ ሳይ ታታሪ ህዝብ እንዳላት ነው የተገነዘብኩት በተለይ በቲዮሪ ብቻ ሳይሆን በተጨባጭም በከተማ ውስጥም ስቃኝ ጥሩ የሥራ ህዝብ እንዳላት ነው የተረዳሁት የኢትዮጵያዊነትን ትርጉም ትውልዱ አውቆ ለመኖር ተምሳሌት የሆነች ወላይታ በእንግዶች አይን ግሩም ገጽታላት ኡነተኛ ኢትዮጵያ ኡነተኛ ኢትዮጵያ ያለበትን በአይን ያረጋግጥኩበት ዞን ነው ከተማ ነው እንግዲህ ከተማ ላይ እንካየው እንደው ዝጋር እድሉን ብገጥምና ያው እንደው ስራ ሰዎች ስለሆነ እንጂ ወደ ገጠሩ ትንሽ አላፍ ብለን ጋባ ብለን ብናይ ምን ነገር ይኖር የምል ነገር ጉጉት ነው ውስጥ ያለውና እንደምታወቀው ወለታዎች በስራ ነው የምታወቀው እንደ እዚህ መጣ እንደዛ አይነት ነው ያየ ነው ከስልጣን ብዙ ቦታ አሁን እዚ 17 ቦታ ነው ስልጣን እየተጠ ያለው እንደኛ ወለታ በጣም ለየት ያለ ነው ምግባቸው ሰውን አክባሪ የነሱም ምሰጥ ክብር ለኛ በጣም አሪፍ ነው አሁን ሌላ ቦታ ሰዎች ሌላ ነገር ውስጥ ነው እኛ ግን እንደዚህ በጣም ለየት ያለ እንደም እድልኞች ነን እድል ለማግኘት ብለን ማታማታ ዶርም ላይ እናወራለን ምክንያቱ ከሰማኑ በላይ ነው ያየነው በትግብራል ስለዚህ በጣም ነው እናመሰግነው ኢትዮጵያነትን ህብረ ብሔርነትን ያየንበት ስለሆነ እኔ በጣም እጅግ ነው ደስ ያለኝ ስለዚህ በዚህ በቆይታችን ውስጥ ደግሞ የሰው አክብሮቱ አቀባበሉ ጠቅላላው ደስ የሚል ስለሆነ ይሄ ለሌላው ማህበረሰብ ልምድ ሼር የምናደርግበት ነው ተስፋ አደርጋለሁ እነን ለምንናገር ወላታ ህዝብ በብዛት ኦሮሚያ ክልል ይኖራል በተለይ ወጣት ኦሮሚያ ክልል ነው የሚኖረው ኦሮሚያ ክልል በሚኖርበት ጊዜ በጣም ታታሪ ናቸው በጣም ስራ ይሰራሉ ያ ነገር ሁኑም ደግመን አይተናል ስንል እኛ የነበርነው ዶርም ሰፈርም ቢሆን በተለይ ሴቶች በመስተናግደው የሚያስተናግዱበት ቦታ የቡና ቦታ ላይ ያላቸው ትትና ለስራ ያላቸው ፍቅር በጣም ደስ የሚልና ተስፋ የሚሰጥ ነው እዛ ቦታ ያየነው እዚ ደግመን ያየነው የምርም ነው ደሞ ታታሪ ናቸው የሚባለው በአተግባር ማይችልና በባህላችን ላይ ዘፈን ጭፈራ ላይ ይቻላል እዛ ላይ ደግሞ ዩኒቨርሲቲ ግቢ ላይ ብዙ ጓደኞች አግኝቻለሁ ለማለት ሰዶ ልጆች ብዙ ነገር ከነሱ ብዙ ነገር ተምሬያለሁ ወደዚህ ለማምጣት ደግሞ ጎጉዘኝ ጎጓለሁ ወላይታ እኔ ያየሁት ነገር በጣም የተለየ ነገር አይቻለሁ መጥቼ የገባሁበት ቀን መናሪያ ነበር የደረስኩት አቀባበሉ ራሱ የተለየ ነው ለዶርሚቴሪ ለሆነ ነገር ለመግዛት ሄደን ነበር ከሱቅ ሲንገዛ የሆነ ልዩነት ነበር እዛ አካባቢ ያሉ ልጆች ወላይታ ልጆች አይደለም እኛ የመጣነው እንደዚህ ነው ዋጋ በዚህ ነው መገዛት ያለበት ብሎ እስከማ እንግዳ ተቀባይነቱ በቃ ገደብ የለውም በጣም አሪፍ ነው ብዬ ነው እኔ የሚቀበለው ወሃውያን ወላይታ ሶዳ ወሃን ወተቃና ካላኩላናይ ሱዶዊን ወነክሰን الشعب متقنا نچعل iyo متقنا مغالو قروح بدن او نبدا عغارن وحويان متقنا هدنه قودارته iyo وحويان anaa wax soo saar baan leh ina yimtano ka Soomaali kelin ina yaayeno zi isbuus soo taqabay agaru demo arungade ashara yallo ina le timirtim le ullum negat le temokro ullu negere miwon agar no metano betam turu no ale so akbarinetin chemro sira wadadnetin bahil yaderegew yewlahit tazb bemellaw etiopia sinor bete gwadaye blo inoral tadya bzuochim በስራ ምክንያት በኢትዮጵያ ምድር ከሚኖሩ ወላይታውያን ታሪክ በመስማት ነበር ወላይታን የሚያውቋት ለመሆኑ የስራ ታታሪነትን ሲያዩ ምን ይሉ ይሆን ከዚህ በላይ ምን መስክራል ከኢታ ከአይን አንድ ነገር ማሰረጃ ትክክል ነው የምትለው በአይን ያየ በጆሮ የሰማ እሱ ትክክለኛ ማሰረጃ ነው ግን ጆሮ ብቻ የምትሰማ ከሆነ ምን እንደሆነ ተብሏል ሲባል ሰማው ነው እሱ ትክክለኛ ማሰረጃ አይሆን በአይን ማየው በጆሮም በአካልም ደረስኩት ከዚህ በላይ ምን ማሰረጃል ስለዚህ ይሄ ለኔ ትልቅ ማሰረጃ ነው እና በርግጠኛነት ዛሬ እዚህ በከተማ ለማት ላይ ወይም በከተማ ዙሪያ ላይ ይሄንን ጉብኝት እድል ያገኙ ሰዎች በሚሄዱት ከተማ ላይ ብቻ ማደለም በገጠሩ ማህበረሰቡ በዝልክ መቀየር የሚቻልበትን እድል ገጥሞታል እኔንም ገጥሞኛል ብዬ ነው ማስበው ባላብቲም ቢሆን ሌላም መጥቶ ወላይታም ቢጎበኛት ወላይታ ቢመጣ እርካታ ያገኛል ይምላልኝ ወላይታ ቢመጣ ይማርለታል የኑሮን ሁኔታ ለማሻሻል ራሱ አስተማሪናት ከተማው ራሱ ህዝቡ ራሱ
እኔ በጣም ነው ማመሰግናቸው የሥራ ሰው በመሆናቸው ከወላይት ህዝብ ያገኘነው በፍቅር ነው የተቀበልን ከመጀመሪያው ጀምሮ እስከ መናኸሪያ ድረስ መጥቶ ዩኒቨርሲቲ ላይ ውስጥ በጣም በደመቀ ሁኔታ አከባበር ነው የተቀበሉን በጣም ህዝቡ ሰው አክባሪ እንደሆነ ያየሁበትና እንትን የታዘብኩበት ነው ትምርትም የወሰድኩበት ነው ማለት ነው ከዚህ በፊት እኔ ወላይታ በእንት ነው የሚያቆ እንጂ መጥቼ መላቂም በመጀመሪያ ጊዜ ነው መጣሁት ደስ ብሎኛል በጣም ዩኒቨርሲቲ መልሼ እዚህ መማር ፈልጋለሁ ማሰርሰን ጨርሻለሁ ፒኤችዲ እዚህ መጀመር ፈልጋለሁ ማለት ነው በጣም ስለወደድኩ ማለት ነው ማቴ ወላይታ ሶራ ወጭ ኩታብ ተቃና ዴጋንካ ሶማሊዳ وان وان صارغني قار ان تقانو وحويان اد سنه قانو صاحبنا هي وجران ناس ياو اغرو ኢትዮጵያ ነው አለ እና እኛ ያለንበት መከባቢ ያው እዚ የሚኖሩ ሰዎችም እዛ እኛ ጋር መጥቶ በስም ነው እንጂ ብዙ መላየንም አለ ወስቶ ነው ወሐውያን ፍንቲ ዋን ዋዮ ወድንክ ሊበን ጆያ ባንኩዲ እና ደውዬ ነገርኳቸው አለ እዛ ያሉትም እናንተ ሀገር ነው ያለሁት በጣም ጥሩ ሀገር ነው አላችሁ ብዬ ነግረ ነበርኩኝ አለ እዛ ላሉት ተማሪዎች እና እዛ ምሰሩ ሰዎች አሉ አለ marka waxa weeyaan walaalita sooda iyo dadka heer walaaltaba waxa weeyaan waa dad qiimo badan soo dhawaynta ku wanaagsan runtii waxa weeyaan wax hadda maanta aan farxad ahayn oo kala tagay malaa weyn maatiin kala tagay naa neen daayowt hale yemtaawt somalikadin izi yaagneyowt isbu soo akbari kazi aanu yijeemimmeleso turunnataacho no inji mutfunnataacho na aidellem male yijeemimmeleso nya wadezi simmata ye walaita soddo hibresab ne le ethiopiam tamsalet yonal biyeno masibo lamin badam ye limat srawoch buzu yetserru no wadefit ichi agar be be bil tsigna party ባስቀመጠው አቅጣጫ ከዚህ ከሶስት ከአራት አመት በኋላ ጥሩ ብርሃን የምናዩበት ነው። በውላይታ ሶዶ ከተማ የተሰሩ የሌማት ትሩፋት ስራዎችን የጎበኙ እነኚህ እንግዶች የህዝቡ አኗኗርና ተቀባይነትን በአደባባይ ሲመሰክሩ እንዲህ ነበር። እኔ እንጃ ምን አይነት ሰው ምን አይነት ህብረተሰብ ከሰው ልጀምር ብዬ ነው ምን አይነት መስተንግዶ ምን ያለ ዝቅ ብሎ ሰውን የሚቀበል ማህበረሰብ የሰው ልብ ውስጥ የሚቀር እንደሆነ አይቻለሁኝ ትላንትና ወጥቼ ኦሪጅናል እህቴ ለበሰችውን አይነት የባህል ልብሳችሁንም ገዝቻለሁኝ በጣም ነው የምታምሩት እህቴ ነው ምላችሁ ከዛ በመቀጠል እንደ ኢትዮጵያ የሥራ ባህል ልምዳችሁ የተለየ ነው እንደኛ የመሆን የከተማችሁ ከሰምስያ ሚያንስቶ ፈጣን እድገታችሁንም ስናይ ነበር የሥራ ባህላችሁ ደግሞ እጅግ በጣም የሚወደድና ልክ እንደ ትሁት ባህሪያችሁ የሥራ ባህላችሁ በጣም ጠንካራ ነው እኔ ወድጃችኋለሁ ክብር ኩንቲባ በዚሁ ማስተላለፍ የምፈልገው መታወቂያውን ያው ይደርሳል ብዬ ነው መሬት ይሰጡኛል ስሜ አውልከለሽ መኮንን ነው ከቤንች ማጂ ከሲስ ከተማ አስተዳደር ወይም በአዲሱ ከቤንች ሸኮ ነው ግን ድንቅና ውብ ናቸው ያልኩት አጠቃላይ ታሪክ ስራችሁን በዚሁ እንድትቀጥሉ በህዝብ ስም መጠየቅ ፈልጋለሁ አንዱነን እንድንቀጥል ነው ማለት ፈልጋለሁ ፍቅር ናችሁ የእውነት ፍቅር ናችሁ ደስ ብሎናል በጣም እውነቴ ነው በጣም ነው ደስ ያለኝ እንደ ማታ ሳወራ ነበር ከቤተሰብ ጋር ከወርና ከሁለት ወር በኋላ መጥቼ ቪዚት አደርጋለሁ ፍሪ በሆንኩኝ በፍሪ ሰዓቴ ማለት ነው ወዳችኋለሁ እና ከብራችኋለን በዚህ ይቀጥል ትሁትና የሥራ ልምዳችሁ ወደናችኋል እኔ በውስጤ ነው ቀራችሁት ሰው ቀርቶ እንስሳት ማላመድ የቻሉት ተአምር ሥራ የሚሰሩት ለቀጣይ አንድነታችንን ያጠናክሩ መሆናቸውን ታምር አይተናልና በጣም እናወዳችኋለን በጣም እናከብራችኋለን በዚህ ቀጥሉ የወላይታ ሶዶ ከተማ ከንቲባ አቶ ጀገና ይዛ ወደ ወላይታ ሶዶ ከተማ መጥተው ለመኖርና ሰርተው ለመለወጥ ለሚፈልግ ሁሉ ሰባቱም የከተማዋ በሮች ክፍት እንደሆኑና ወላይታ የሁሉም መኖሪያ እንደሆነች ገልጸዋል ለሁላችሁም ወላይታ ሶዶ ከተማ የእናንተ የሁላችሁ ናት ለሁላችሁ መኖሪያ ናት ስትፈልጉ ሁሉ መጣችሁ ቤት መስሪያ ቦታ ጠይቃችሁ እዛችሁ ቤት ሰርታችሁ ነዋሪ ልትሆኑበት እድል እጅግ በጣም ከፍ ያለና ክፍት ነው የሚለው ነገር ተናግሬ እጅግ በጣም ታምራላችሁ
በጣም ደስ ላላችሁ ከእናንተ ብዙ ተምረናል የተማርነው ነገር በተግባር እናሳያለን Tada utuma